በሳምንታት ውስጥ ይጠናቀቃል የተባለው የአማራ ክልሉ ልዩ ኦፕሬሽን ወራቶችን ተሻግሯል አያያዞም ምርር ቁምጥጥ ያለ ይመስላል በአማራ ክልል ከጫፍ እስከ ጫፍ በሚያስብል ደረጃ አደገኛ የተኩስ ድምጾች የተናወጠ ነው ይህ አለ ጠቅላይ ሚኒስትር አብይ አህመድ በሩሲያ ከአንድ ወሳኝ ወታደራዊ ትሬት ስነ ውጪ ውጭ መሆናቸውን የሩሲያ ታስ አስበወጦ ዘገባ ላይ ሲሰማ ወዲህ ተከድቻለ ያለው የአማራ ኃይል በየአቅጣጫው ከመከላከያ ሰራዊት ጋር ከባባዱ እያደረገ መሆኑ የተሰማው ታዲያ ወድቀየት ላይ የሚቆመው ኃይል ማን ነው የሚለው ለእኛ የሚያሳስበናል የሚሉት የ አስመራው ሰው ወዲያ ፎም ኢሳያስ በሩሲያ ድምጻቸውን አትፍተው እርሳቸውን ጨምሮ አምስት የሌላ ሀገራት መሪዎች ብቻ ከፑቲን ጋር በአንድ የጦር ጀልባ ሆነው የሩሲያ ባህር ኃይል ሚስጥራዊ አይደስይትን መጎብኘታቸውን የሩሲያው ታስ ባወጦ ዘገባ ላይ ተመላክቷል በዚህ ጉዟቸውም ሩሲያ ለኤርትራ ግዙፍ የጦር መርከብ ለመስጠት መስማማታቸውን ደግሞ ታስን ጨምሮ ስፑትኒክ የተሰኙት የሩሲያ ሚዲያዎች መረጃውን አውጥተውታል ታዲያ በዚህ ሚስጥር ጉዞ ላይ ነው ጠቅላይ ሚኒስትር አብይ አህመድ እንዳይሳተፉ መደረጉ ይታወቀው። በዚህ መሃል ላይ ጠቅላይ ሚኒስትር አብይ አህመድ የአየር ክልል መዘጋቱን ዜና ከወደ ድንበር አካባቢ ሰምተዋል የአየር ክልል መዝጋት ለምን አስፈለግም ምን አይነት አደገኛ ነገር መጣ የሚለውን በመረጃን ቀለባችን ሸክፈነዋል በሌላ በኩል ታዲያ ክደ ተፈጽሞብኝ ነፍጣን ስቼ የታገልኩን የሚለው በመንግስት እንፈኛ ኃይል የሚል ታርጋ የተለጠፈለት የፋኖ ኃይል ዛሬ ከሰሜን ሸዋ ጫፍስ ከሰሜን ወሎ ጫፍ ከባባዱ ጊዎችን ማድረጉ ዜናዎች ሾልኮ እየወጡ ነው ዛሬ ማለዳው ላይ በሰሜን ወሎ ላይ ከባድ ውጊያ መደረጉና የደፈጣ ውጊያ መከላከያ ሰራዊት እንዳጋጠም ተሰማው ቤት ለቤት አሰሳው በርትቷል በአማራ ክልል ላይ ሲባል ወደ ሰሜን ወሎ ከባድ ወታደራዊ እንቅስቃሴ እየታየ መሆኑ እየወጣ ነው ግዙፍ የመከላከያ ሰራዊት ኃይልም እየጠጋ ነው በፋኖ በኩልም እንቅስቃሴዎች እንዳሉ መረጃዎች እየጠቆሙ ነው ነው ከአራት ኪሎ መቀሌ የጉድ ቀን አይመሽ አይነጋ ካስ ባለው ፕሬዝደንት ኢሳያስ አፈወርቂ ድምፃቸውን አትፍተው ቀይ ባርላ ላማረው ና በለው የሚል ድምፅ የተስተጋባበትን ፕሬዝደንት ኢሳያስ አፈወርቂ ከፕሬዝደንት ቭላድሚር ፑቲን ምን አይነት ቃል ተገባላቸው በሚለው አዱ ብለን ወደ ሌሎቹ ዜናዎች እናልፋለን አብራችን ሁኑ ሰናይ ቆይታ በኢትዮጵያ አማራ ክልል ላይ መከላከያ ሰራዊት የጀመረው ኦፕሬሽን በሳምንታት ውስጥ ይጠናቀቃል ቢባልም ወራትን እየተሻገረ ነው እልቂቱም እየከፋ መምጣቱን ደግሞ ኢዜማን ጨምሮ ሌሎችም አሁን ላይ ድምፅ ማሰማት ጀምረዋል ሰራዊቱ እያለቀን የሚለው ደግሞ የበርካቶቹ ማጠንጠኛ አጀንዳ ሆኗል በዚህና በሌሎች በርካታ ውጥረቶች ተይዘው ወደ ሩሲያ ቀኑት ጠቅላይ ሚኒስትር አብይ አመድ ታዲያ ከአንድ ወሳኝና ግዙፍ ወታደ ወታደራዊ ላይ እንዳልተሳተፉ መረጃው የወጣው። ኤርትራ ከሩሲያ ግዙፍ የጦር መርከብ ለትረከብ ነው የሚለው ሎራስ ሲናፈስ የነበረው ወሬ እውነት መሆኑን ያረጋገጠ ነገር ነው ከወደ ሩሲያ ሞስኮ የወጣው የዜና ታዲያ ዘመቻ ቀይ ባር በሚልና አንድ ትውልድ ሰውተን ቀይባርን በእጃችን እናስገባለን ለሚለው ለጦርነት ከበሮ ድለቃ ከባድ መርዶና ዱብዳ ሆኗልን የተባለው ጠቅላይ ሚኒስትር አብይ አህመድ ከሩሲያ ቀዳሜ መሻሹን መመለሳቸው ይታወሳል ሆኖም እርሳቸው ሲመለሱ የወደብ ባለቤት የሆነችው የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን በሩሲያ ቤት ትልቅ የሚባለው ና በቀጥታ ስርጭት በመሎ አለም የሚተላለፈው የሩሲያ የባር ኃይል ደማቅ ወታደራዊ ትሬትን እንዲታደሞ ከፕሬዝደንት ቪላዲሚር ፑቲን ልዩ ግብዣ ተደርጎላቸው ሩሲያ መቅረታቸውና ስነ ስርዓቱ ላይ መታደማቸውን ደግሞ የኤርትራ ኤምባሲን ጨምሮ የሩሲያ የዜና አውታሮች አሳውቀዋል ፕሬዝደንት ሰያሳ አፈወርቅ የታደሙበት ወታደራዊ ትሬት ደግሞ የሩሲያ ዋና የባህር ኃይል ሰልፍ ይባላል አርባ አምስት የውጊያ መርከቦችን ያካተተ ሲሆን የጠመንጃ ወይም ደግሞ የውጊያ ልዩ ጀልባዎችን የሰሜናዊ የፓስፊክ የባልቲክ ና የጥቁር ባህር መርከቦችን ጨምሮ ሶስት ሺ የሚጠጉ ወታደሮችን ያሳተፈ ግዙፍ ወታደራዊ ልምምር ላይ ነው ፕሬዝደንት ሰያስ አፈወርቅ እንዲታደሙ የተደረገው ፕሬዝደንት ሰያስ እና ና ጠቅላይ ሚኒስትር አብይ የአመድ በእርግጥም ሩሲያ ላይ ቭላድሚር ፑቲን በተገኙበት ውይይት ማድረጋቸው መረጃ ቢሰማ ፕሬዚደንት ሰያሳ ፈወርቂ ግን ጠቅላይ ሚኒስትር አብይ አህመድን ከዚህ ቀደም ምግብጽ ላይ ካገኟቸው በኋላ ህወሀትን ቀይ ባህር ያልክ እዛው ሰጥመ የሚል አደገኛ አስፈሪ ድምፅ ማሰማታቸው ይታወቃል ሩሲያ ፕሬዝደንትና የአፍሪቃ መሪዎች ታዲያ በኔቫ ወንዝና በፊንላንድ ባረሰላጤ ላይ የጦር መርከቦች የሽጉት ጀልባዎችና የባህር ሰርጓጅ መርከቦችን ያሳተፈ ዋናው የባህር ኃይል ሰልፍ ካበቃ በኋላ በፕሬዝዳንት ቭላድሚር ፑቲን ጀልባ ተሳፍረው ወደ ና ፑቲን ልዩ ቦታ የሚሰጡትን ሰው ወስደ ወደሚያስጎበኙበት በት አድሚራልቲ ኢምባንማንት የተሰኘ ወደ መሄዳቸው ነው የታስ ዘገባ ያሳወቀው ከቭላድሚር ፑቲን ጋር ጉዞ አድርጓል የተባሉት የሀገራት መሪዎች ደግሞ የኮንጎ ሪፐብሊክ ፕሬዝዳንቶ ዴንሲ ንጉሶ ጉሶ ሲሆኑ የማሊ ጊዜያዊ ፕሬዝዳንት ሲም ጎይታ የኤርትራው ፕሬዚደንት ኢሳያስ ና የቡርኪና ፋሶ ፕሬዚደንት ኢብራሂም ይገኙበታል ያለው ዘገባው ከዚህ በፊት የሩሲያው ፕሬዚደንት ከዋናው የባህር ኃይሉ ሰልፍ ማብቃት በኋላ በማዕከላዊ የግምገማ መድረክ ላይ ከእያንዳንዱ የአፍሪቃ መሪዎች ጋር ልዩ ንግግር ማድረጋቸውን ነው ዘገባው ያሳወቀው እንደ መረጃዎቹ ከሆነ አሁን ላይ ቀይ ባህር ግዙፍ ወታደራዊ ጦር እንደሚሰፍርባት ነው የታወቀው ለዚህ ደግሞ የመጀመሪያ የተባለው የሩሲያ ግዙፍ የጦር መርከብ አሁን ላይ ወደ ቀይ ቀይባር ቤር ተራማካኝነት ሊመጣሙን መረጃዎች አመላክተዋል ሩሲያ ባህር ላይ ጅቡቲ የሰፈረውን የአሜሪካ ጦርና ሌሎችንም የሚመክት እጅ ግዙፍ የባህር ኃይል ለመገንባት መወሰኗን አልጀዚራ ባወጣው ሰፊ ዘገባ ላይ አሳውቋል ለዚህ ደግሞ ምዕራቢያንን በመጽሐፍ በቀጠናው የምትታወቀው ኤርትራ በሩሲያ ቻይና ህንድ ቱርክና በተባበሩት አረብ ኤምሬት ተመራጭ ሆናለች የተባለው በዚህም መሰረት ሩሲያ ለኤርትራ ለመከራ ግዙፍ የጦር መርከብ ለመስጠት መስማማታቸውን ደግሞ ራሽያን ቱደይ ከፕሬዝደንት ሰያስ አፈወርቂ ጋር ባደረገው ቃለ መጠይቅ ላይ አመላክቷል አሁንም ይህ ነገር ቅጀት ሊመስል ይችላል ነገር ግን ኤርትራ ከሩሲያ ግዙፍ የጦር መርከብ በቅርቦ እንደምትቀበል መረጃዎች አመላክተዋል ታዲያ አሁን ላይ ይህ ዜና በተለይ ለህዋቶች ከባድ ዱብዳ ሆኗል በኢትዮጵያ መንግስት በኩል ሁኔታ ቋማል የሚለው እስካሁን ድረስ አልታወቅም ምክንያቱም በኢትዮጵያን በኩል ወደብን በሰላማዊ መንገድ አለም ደግሞ በኃይል እናገኛለን የሚል ጥያቄ አለ ነገር ግን ወደብ ለማግኘት የሚነሳው እጅ ማለን የሚለው እስካሁን ድረስ ፍንትው ብሏል ወጣም እንደሚታወሰው ፕሬዝደንት ሰያሳ ፎርቂ በግብጽ ጠቅላይ ሚኒስትር አብይ አህመድን ካገኙ በኋላ በቀጥታ ወደ ሳዋ ማሰልጠኛ ቅንተው አሁንም አሉ አሁንም ጠላቶቻችን ለመውረር ይመጣሉ አሁን ግን አንመክታቸውም ጨርሶ እስከ ወዲያኛው እናጠፋችኋለን እንቀብራ ሀገራቸውን እንጂ ማለታቸው የሚታወስ ነው የበንዲስ አለ ነው ታዲያ በአማራ ክልል ሰሜን ወሎ የገባ የመከላከያ ሰራዊት ጦር ሳንቃ ላይ ባልተጠበቀ አቅጣጫና ሰዓት ላይ በፋኑ ኃይሎች ደፈጣ ውጊያት ሰንዘሮበት ቁጥሩ ቀላል የማይባል የመከላከያ ሰራዊት ላይ ከባድ ውድመት ማድረሱና አሁን ደግሞ ወልዲያ ላይ ከባባድ የተኩስሎ ውጦች መሰማታቸው ዜና የተገለጸው በማህበራዊ ሚዲያ በሚወጡ መረጃዎች ከሆነ ባለፈው ማክሰኞ ላይ በጎንደር ማክሰኝት ላይ ላይ አንድ የፋኖ መሪ ታግቶብናል በሚል የአካባቢ ፋኖ ተጠራርቶ ወደ ከተማው በመግባት የታፈነባቸውን አባል በኃይል አስለቅቀዋል ለመባሉ ይታወሳል ጉዳዩ በድርድር ካለቀ በኋላ በማግስቱ የአማራ ብልጽግና ከፍተኛ አመራሮች ስምምነታቸውን አፍርሶ በፋኖ ላይ ተኩስ ስለከፈቱበት ከስድስት በላይ የሚሊሻ ና የፖሊስ አባላት የተገደሉ ሲሆን ማክሰኝት ግን አሁንም ቢሆን በፋኖ እጅ እንዳለች መረጃዎች ይጠቁማሉ በደቡብ ጎንደር ወረታ ላይ ደግሞ የከተማው ጸጥታ ኃላፊ ባልታወቁ ሰዎች መገደላቸውን የተገለጸው ትላንትም ሌላ ከፍተኛ ምራር መገደላቸው መዘገባችን ይታወሳል ለወትሮ አልፎ አልፎ ይሰማ የነበረው የክባር መሳሪያ ድምፅ አሁን ላይ በያቅጣጫው በሚባል ደረጃ በገፍ እየተሰማ መሆኑም ታውቋል በደብረ ብርሃን አሁንም የሰላም ና ኃላፊዎች ባልታወቁ ሰዎች በመገደላቸው ከፍተኛ ለመረጋጋቱ አሁንም ቢሆን አልቆምም በደብረ ብርሃንና በሸዋሮ ቤት የኃላፊዎች ግድያ ስላሰጋቸው ከፍተኛ የክልሉ መንግስት ሹማምንቶች ወደ አዲስ አበባ ደብረ ብርሃን መሸሻቸው ይታወሳል የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አቦት አደስ ያፈነገጠውን የፋኖ ኃይል በሄደበት መስመር ተከተለ ነው አሊያም ደግሞ ሄደን ልክ አስገብተነዋል ተሰብሯል ካሉ በኋላ ጭራሽ የውጊያ ዜናዎች ከሰሜን ወሎ ጫፍ ወደ ማል አማራ ክልል እየተዛመቱና የፋኖ ኃይሎችም በያቅጣጫው ውጊያ እያደረጉ መሆኑን ዛሬ ኢዜማ ሰራዊቱ እያለቀ ነው ምግብ መግለጫ ላይ እንዲሁም በሚወጡ ዘገባዎች ላይ ተመላክቷል በማከላይ ጎንደር ዞን ደንቢያ ወረዳ ጫሂት ከተማ ሰምረቻ በተባለ አካባቢ በመከላከያ ሰራዊት አባላትና በፋኑ ኃይሎች መካከል ከአምስት ሰዓት ጀምሮ የዘለቀና ለሰባት ሰዓታት ያክል ቀጥሏል የተባለ ከባድ የተኩስ ሲደረግ እንደነበር ደግሞ የምዕራብ ደንቢያ ኮሚኒኬሽን ጽህፈት ቤት ባሳወቀው ሪፖርት ላይ ገልጿል የገበታል ሀገር ፕሮጀክት አንዱ በሆነው የጎርጎራ ፕሮጀክትን ለመጎብኘት ማግኘት የተባለ የፌዴራል መንግስት ከፍተኛ ባለስልጣናት ባሳለፍ ነው አምሌ 19 2015 ዓመተ ምህረት ረቡ ለት ላይ ወደ አካባቢው የተጓዛች የተገለጸ ሲሆን በዚህ ለአመራሮቹ በሬ መታረዱን ተከትሎ በእሮብ ቀን ለምን በሬ ይታረዳል ሃይማኖታችንስ ለምን ይረክሳል በሚል ከባድ ትንቅንቅ ተፈጥሮ በዚያም አደገኛ የተኩስ ሮምታ እንደተፈጠረ ና ከፍተኛ የጦር ጀኔራሎችም ለመግደል የታለመ ነው በሚል ዜናው መውጣቱ የሚታወስ ነው አሁን ላይ በአማራ ክልል ላይ ምን እየተፈጠረ ነው የሚለው አዲስ አበባ ላይ ላለው ሰው በእርግ ጥም ፍንትው ብሎ የሚታይ ነገር የለም በመንግስት በኩል በጉዳዩ ላይ እስካሁን የሚወጡ መግለጫዎች የለውም ሾላ በድፍኑ እየሆነ ግን አዲስ አበባ ጫፍ ሸሮ ቤት ላይ ቤት ለቤት አሰሳ ተጀምሯል ያ ብቻ አይደለም የተኩስ ድምፆችም እያስተጋቡ ነው ይህ በእንዲህ ሳለ ከድንበር ወደ ተሰማው የአየር ክልል መዝጋት ዜና ስናልፍ ደግሞ በሁለቱ ጀነራሎች ጦርነት የምትታመ ከሶስት ሱዳን የአየር ክልሏ ተዘግቶ የሚቆይበትን ጊዜ ወደ ነሐሴ 15 ማራ ዘመዋን አልአይን ዘግቧል ይህ ማለት ደግሞ የኢትዮጵያ አየር ኃይልም ቢሆን ወደ ቦታው መግባት እንደማይችል ነው ዘገባው እያመላከተው በፈረንጆቹ ሚያዝያ 15 የተጀመረው የሱዳን ጦርነት እንዲቆም በርካታ የተኩስ አቁም ስምነቶች ቢፈረሙም ውጊያው ግን አሁንም እንደቀጠለ ነው ሱዳናዊያን እያለቁ ነው በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ጦርነት በሪያድ በአዲስ አበባ ና ካይሮ ውይይቶች ቢደረጉለትም ተፋላሚዎቹ ግን ተኩስ ማቆም አልቻሉም ነው የተባለው በዚህ ጦርነት ምክንያት ከአምስት ሚሊዮን በላይ ሱዳናውያን ከመኖሪያ መንደራቸው ተሰደዋል የተባለ ሲሆን ሰባ ሺ ዜጎች ወደ ኢትዮጵያ ሲሰደዱ ቀሪዎቹ ወደ ቻድ ና ግብፅ አምርቷል ነው የተባለው አሁን ላይም ቢሆን ጦርነቱ እንደቀጠለ ነው ሁለቱ የሱዳን አውራ ጀኔራሎች ታዲያ መች ተገናኝተው ያወራሉ ሲባል ደግሞ በኢትዮ በኢትዮጵያችን ላይ የቅርብ ጊዜ ቁስል እንደሆነ በመቶ ሺዎች ከረገፉ በኋላ ይሆነ በሚል ታሪክ ራሱን በሱዳን ላይ ይደግማል የሚሉ ጥያቄዎች የተነሱ ነው አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ